ታዲያስ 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 አዲስ መጀመሪያ ስላገኘሁት በጣም ደስ ብሎኛል። ክቡር ፕሬዝዳንት እንዴት ነው? ከፕሬዝዳንትነት በኋላ ህይወት እንዴት ነው? በጣም ደስ ይላል። ከብዙ ኃላፊነት ትንሽ ያላልቃል። በተቀር የሚሰራ ነገር ሞልቷል። ብዙ ስራ ፈትም አይደለሁም። በፊት በኃላፊነቱ ላይ በስራውም ላይ ነው የነበሩትና አሁን እረፍት ላይ ነው ማለት ይቻላል? ወይስ ስራውም አለ? ከመንግስት ስራ ተላቅ ያለው እረፍት ላይ ነው። ግን ራሴ በራሴ ኢኒሼቲቭ በአካባቢ ጥበቃ በሰላም ስራ አንዳንድ ነገሮች ስለምሰራ እንደውም የስራው ክብደት አሁኑ ሊቀል ይችላል። ያሁን ይበልጣል። በፊት ፕሬዚዳንት በነበሩበት ጊዜ ለወዳጅ ጓደኞቹ በጥሩ ጊዜ ሰጡ አይመስለኝም። እነሱንስ የማግኘቱ ነገር እንዴት? ተቸግሬ አላውቅም። ቤተ መንግስቱ ክፍት ነው ለማንም ሰው። እኔ የማምነው እኔ የህዝብ አገልጋይ ነኝ እንጂ ጣዖት አይደለሁም። ቤተ መንግስት ገባ ተብሎ ዝም ብሎ መከበር አይደለም። የህዝብ አገልጋይ ነኝ። የሚጠይቀኝ ሁሉ ጊዜ እሰጣለሁ። ያኝ ለሚፈልግ ሁሉ ቀጠሮ እሰጣለሁ። ይህን ያህል ጨለማ ውስጥ ያልነበርኩ ማለት እችላለሁ። ከአካባቢ ጥበቃ ጋር በተገናኘ ብዙ ስራዎችን እንደሚሰሩ ሰማለሁ። እኔም በቅርበት የማውቀው ብዙ ነገር አለና እንዴት ነው በፕሬዚዳንትነት ጊዜው አላረኩትም ወይም ደግሞ እቺን ነገር ኮስ አልጨርሳት ነው የወጣሁት የሚሉት ነገር አለ? አይመስለኝም። ፕሬዚደንት በነበርኩበት ጊዜ ፋክት አንዳንድ ነገር ከፍ ባለ ደረጃ ለመስራት ተረፍቶኛል። እንደ ወጀራ ተራራ፣ እንደ አንበሳ ሰፈር መፍጠር ብዙ ከበድ ከበድ ያሉ ስራዎች ለመስራት ችያለሁ። አሁንም የተበለጠ መስራት እችላለሁ። የአካባቢ ጥበቃ ለእኔ አዲስ ነገር አይደለም። የዛሬ 50 ዓመት በፊት የድሮ ፓርላማ ፕሬዚደንት በነበርኩ ጊዜ የመጀመሪያ የኢትዮጵያ ደን ሕግ ያወጣሁት እኔ። ለምን የደንን አስፈላጊነት የደን መጥፋት ሀገሪቷን መጉዳት እንደቻለ ያን የሚገባኝ ነበር ማለት ነው። ይሄ ደግሞ የሆነ ምንድን ነው? የአየር ሰው ስለነበርኩ በራሪ ስለነበርኩ ያዩታል። አሁን ስራዎች አሉ፣ አካባቢ ጥበቃ አለ። እንደነገሩኝ ትልቅ ነገሮችን እየከወኑ ነው። ከዛ ውጭ ያለው ትርፍ ሰዓትስ እንዴት እያለፈ ነው? ትርፍ ሰዓት መሮኝ አላውቅም። ስተኛ ብቻ ነው ትርፍ የሚሆን። ከቤተ መንግስት ከዛ በኋላ ሄደው ነበር ግብዣ ምናምን አጋጥሞት? የበፊቱ ቤት ቤተ መንግስት አንድ ሁለት አጋጣሚ ሄጃለሁ። በተገል ምን ያደርግልኛል? ባለቤት አለው። እንደው እድሉን ባገኝ አሁን ባለሁበት ስሜት ይሄን ብናገር ደስ ይለኛል የሚሉት ነገር ካለ ንገሩኝ። እኔ መቼም አሁን ያለኝና ጉዳይ ነው ብሎ የያዝኩት ኤርትራና ኢትዮጵያን ወዳጅ የማድረግ ነው። ኤርትራና ኢትዮጵያ አንድ ህዝብ ነው። መለያየታችን ሁለታችንም ተጎድተናል። እነሱ መምጣት መሄድ ባለመቻላቸው እኛም እንደፈለግ መሄድ መቻል ተጎድተናል። ከዚህ ደግሞ በላይ አሰብ ለምን ይዘጋል? አሁን የአሰብን ውሃ ምን ያደርጉታል? እነሱ አይጠጡትም፣ መርከብ አይገባበትም፣ እኛ እንጠቀምበትም። አሰብ ደግሞ እኮ እንደው ክርክር የሚያቀርበው ጠፍቶ የአፋር ህዝብ መሸፈት አቅቶት ነው እንጂ አሰብ እኮ የአፋር ነው፣ ኤርትራ አይደለም። ድሮ ጣሊያን የገዛው እሱን ለከሰል ማጠራቀሚያ ብሎ ነው የገዛው አንድ መርከበኛ። ከመርከብ ማጠራቀሚያነት ወደ ወደብነት የዞረው በጣሊያን ጊዜ ነው። በንጉሱ ጊዜ እኮ ራስ ገዝ በሚባል አስተዳደር ውስጥ አሰብ ለብቻ ታች ከኤርትራ ጋር አይተቆጠሉ ነበር። እና አሁን ምጽዋም ራሱ እኮ ትልቅ ወደብ ነው። እና ዳህላኮች ደግሞ አሉ፣ ትልልቅ ቦታ፣ ከፍ ያለ ሀብት ያለባቸው ብዙ። ግን ይህን ሁሉ ሀብት እንዳይሰራ አድርጎ ህዝቡን ጨቁኖ እንዳይገባ እንዳይወጣ አድርጎ በየቀኑ 100-200 ሰው እየተሰደደ ይመጣል። እና ይሄ ሁናቴ መቆም አለበት ነው ብለው እንደው ይህን ነገር ሳያሳየኝ ወይም ደግሞ ይህን ሳላይ አልሙት የሚሉት ምንድን ነው? የኤርትራንና የኢትዮጵያን ወዳጅነት ሳላይ ባልሞት ደስ ይላል። ቢቀላቀሉ ደስ ይሎታል? ህዝብና ህዝብ ሳይለያ ጥሩ ጎረቤት ሆኖ ከኬንያ ጋር፣ ከጅቡቲ ጋር፣ ከሱዳን ጋር እንዳለ ነው ብንሆን በቂ ነው። ብዙ ጊዜ ውጭ ፕሬዚዳንቶች ስልጣን ልክ ከለቀቁ በኋላ እንደነ ጂሚ ካርተር ኦር ክሊንተን ታሪካቸውን የቤተ መንግስት ቆይታቸውን ይጽፋሉ። እርስዎ ምን አስበዋል? እኔ ጸሐፊ ጣመው እንጂ ምን አለ የተደረገው ነገር ሁሉ በየቀኑ የታወቀ ነው። አሁን ሙዚቃ ይሰማሉ? በጣም የማን አድናቂ ነው? እንግዲህ ድሮ ራሄል ዮሐንስ ነበር ምለው። አሁን ብዙ አሰማት። ማህሙድ ጥሩ ነው። አሁን ጊዜ እንኳን እንግዲህ እነ ቴዲ አፍሮ
ሚካኤል በላይነ የሱን ነው በጣም ፕሬሸር የቴሌቪዥኑን ወይ የኢትዮጵያ ፊልሞችን ያሉ ፊልሞች በቴሌቪዥን ውስጥ ሜቶን አሻ ለወጣቱ ምን የሚሉት ነገር አለ? ወጣቱ ባንቀለቀልና ሴሪየስ ሆኖ ትምህርቱን ቢማርና ቢሰራ ጥሩ ነው ላለ በአጠቃላይ እንግዲህ እኛም ስላገኘነው ደስ ብሎናል። እንወዶታለን። እናመሰግናለን ክቡር ፕሬዚዳንት።